እንደምን ከርማችኋል ክብራትና ክብራን ተመልካቾቻችን መንግስቱ ተዘራን ይህ የኪነ ጥበብ መድረክ ነው የዚህ ፕሮግራም አላማ ጥሩ እየሰሩ ያሉትን ማበረታታት ሰርተው ያረፉትን ማመስገን በህይወት የተለዩን ደግሞ ስማቸውን ከመቃብር በላይ ከፍ በማድረግ እነሱና ስራዎቻቸውን ለቀጣዩ ትውልድ ማስተዋወቅ ነው ታራ ለዛሬ የዘፋኞች ንጉስ የሆነውን የዶክተር ጥላሁን ገሰሰን የህይወት ታሪክና ስራን ቃኛለን አብራችሁን ቆዩ በድጋሚ ሰው ልጅ ታላቅ የመሆን ህልም አለው ታላቅ ሆኖ መወለድ ባይችልም እንኳን ምክንያቱም የሱን የነገ ታላቅነት እንደ ስሚቱና ሽክላ የገነቡ የነገ ስብዕናውን ታላቅ ሰው ለማነጽ ወላጆችና በአካባቢ ያሉ ሰዎች ከፍተኛውን ድርሻ ቢይዙም ቀሉ እሱም እዚች ምድር ላይ ለመጣበት የወጥሪ የሰው ልጅ ነውና ለግቡ ማለም አይቀርም ዛሬ በህልሙ ስለኖረ ሳይሆን ይልቅስ ህልሙን እውን ለማድረግ ገና በለጋድሜው የራሱ መንገድ ፈልጎ ስላገኘው የሀገራችን ዘመናዊ ሙዚቃ ዛሬ አለበት ደረጃ እንዲደርስ ለዛሬው ትውልድ ድልድይ ሆኖ ካሻገሩት በለውጥ ሐዋርያነቱ በዋናነት ተጠቃሽ ሆኖ እንደ ተረት የሚወራ ግን እውነት ስለሆነ የኢትዮጵያን የሙዚቃ አፍቃሪ ልብ ለ53 ዓመታት ሲገዛ ስለኖረው ንጉስ እንደ ባህር ከሰፋው የህይወት ታሪኩ ላይ ጥቂት የምላችሁ ይኖረኛል። አንድ ጻፊ አለ ጥላሁን ገሰ በሀገራችን የሙዚቃ ድርጅት እንደ ታምር የተፈጠረ ያምሮ ሐኪም ነው ብሏል ይህ ጥበብ ለራሷ ስትል የወለደችው ንጉስ ከግማሽ ምዕት ዓመታት በላይ እስከ ዛሬ ዘመን ስምና ዝናውን ይዞ በተወዳጅነት የቆየው ጊዜ በማሽራቸው ጣም ባላቸው ዜማዎቹና በመድረክ ላይ በሚያሳየው ማራኪ እንቅስቃሴው ብቻ ሳይሆን ለአድናቂዎቹ በምላሹ በሚሰጠው አክብሮት እንጂ ለዚህም ነው ዛሬ በህመም ምክንያት የቀኝ እግሩን ቢያጣም ከመድረክ የሚለየው የለም አድናቂዎቹም በየሚዞሩበት ዓለም በየሚሰየምበት መድረክ አዳራሹን ሞልተው ይጠብቁታል ምክንያቱስ ጊዜ አልፎ ጊዜ በመጣ ቁጥር ጥላሁን ያው ጥላሁን አድናቂዎቹም ያው አድናቂዎቹ ናቸው ጥላሁን የትናንት አሊያም የዛሬ ወይንም የነገ ብቻ አይደለም ስራዎቹ የዘላለም እንጂ ዛሬ ታሪክ እየደገመ ነው አርቲስት ዶክተር ጥላሁን ገሰ የጤንነት ሁኔታ እንዴት ነው ተብሎ
ለቀረበለት ጥያቄ ሲመልስ ለምን ቢሆን ለምን ቢያደርግ እግዚአብሔር መማራረን ከማጋር ነው የምትታገሉ እግዚአብሔር ጋር ትግል አይቻለም ተመስገን የጤፍ ዘለላ ብዙ ነው ቀንበጧ እግሬ ላይ ወደቀች ማለት ነው እንኳን አልቆችም አልተሰጠ ይሁን በየመድረኩ ላይ ለ53 አመት ሲበራይ ኖርሻማ ከጥንት ዘመን ጀምሮ እስከ ዛሬ ትውልድ ያሉ አድናቂዎቹ ስለ ንጉሱ ምን ብለው ነበር እድሜ እሱን የሚተካ ሰው ሳይ በማለሽ ቅር አይለኝ ምክንያቱ በጣም ከትልቁ ዘፋኝ ንጉስ ጋራ አብሬን ብዙ ጊዜ ስለሰራው በራይ ቲያትር ውስጥ ለአራት አመት ሰርቻለሁ በብዙ ሀገሮችም በአሜሪካም በሶቪየት ህብረትም በሱዳንም እና በእውነት ጥላሁን ጋራ በመስራቴ ለራሴ ከፍተኛ ክብር ይሰማኛል እና ጥላሁን ማለት እኔ እንጃ ያሉ ስንት ዘፋኞች ሁሉ አክብሮትና ክብር ሰጣለሁ ያንዳንዱ ዘፋኝ ደግሞ የእሱን የሙዚቃ ንጉስነት የዘፈኑ ንጉስነትን ያምኑበታል ብዬ አስባለሁ ስለዚህ ጥላሁን መተኪያ የሌለው ሰው ጥላሁን ገሰሰ ለተፈጠረለት አለም ግዴታውን በተሰጠው ተወጥቷል ህይወት ክቡር መሆኑን አመስክሯል እንግዲህ በዚች ምድር ይህን ያህል የታረሰው ምን አለ ደጋግኩን ዳግመኛ ቢፈጥረው በማለት ያንጎራጎረው ታዲያ እንደሱ ግምት ቢሆን ማኖረው እኛም ጥሌ በየዘመኑ ደግመን ደጋግመን ባገኘነው ነበር 1985 አንጋፋው የዜማ ደራሲ ተስፋዬ ለማ ልቋድና ቆቴ ከአባትና ከእናቶች ጊዜ ጀምሮ ከኛ ሁሉ ታናናሾች ትንንሾቹ ልጆች ድረስ መወደድ መቻል ማለት ለአንድ አርቲስት ከዚህ በለጠ ትልቅ ስጦታ የለም ጥላሁን ዘፈኑ ቀርቶ ለቅሶ ያርካኛል ታላቁ ጋዜጠኛ ጳውሎስ ነው ቋንስ ደስታዬ የሰውነት የሰው ቋንስ ነፃነቴን ጸጋ ክብሬን ትቼው በዘመናችን ውስጥ ዋይ ዋይ የተባለው የለቅሶ ቃል ለዘፈን ቅላጽ ሆኖ ሲዘፈን የሰማነው በዘመናዊ የጥላሁን ገሰ ድምጽ ነው። አዲስ ዘመን ጋዜጣ 1956 ገብረአብ ተፈሪ። ስለ ሀገራችን ሁኔታ በወቅቱ ተከስቶ በነበረው ረሃብ ምክንያት የብዙ ሰዎች ህይወትን ያለፈበትን ለሱ ብሎ ያንጎራጎረው ስለ ድርቁ የሚገልጸው ዋይ ዋይ ሲሉ እያለ እያነባ ስሜቱን ከውስጥ እየፈነቀለው እያነባ በለመላ ኢትዮጵያ ህዝብ ያስተላለፈው መልእክት እስካሁን ድረስ በህይወት ያረሳኝ ዋይሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይናይች መላደር ጋለፍኳቸው ትቼ ዋይሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይናይች መላደር ጋለፍኳቸው ትቼ ወይ ማማ ወይ አባባ ብለው ሲሉ ወደ ባባ አስጨነቀኝ ጭንቀታቸው ምን ሶኔ ምላርጋቸው ሳያቸው አይኔ አፍጥጦ ተለየይ ልቤ ደንግጦ ተብረከረከ ጉልበቴ ምን ላድርግ ዋድህነቴ በረሃብ ስቃይ ቸነፈር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምላድ
ጫጭቶቼ ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይቼ ምን ላድርግ አለፍኳቸው ትቼ